ወዳደር ነው? አዎ ወዳደር ዳር ነው። ስም ማለት ሙሉ ስም ነው? አዎ ሙሉ ስም ተናገር። ሹሉቃ ሻምባ ሄ እ? ሹሉቃ ሻምባ ሄ ታፎራስ። የተወለድ ቦታስ? እዛው ነው አለማጣው። አሃ ስራ ምንድን ነው? ካማና ነው። የረጅም ጊዜ እቅድ አለ? የረጅም ጊዜ እቅድ ለማናገር ትንሽ ችግር አለ። ያጨርክ ጊዜስ? ያጨርክ ጊዜ ሁቁም ማጣል። አሁን መናገር ማስተራረፍ የምትፈልገው መልእክት ካለ ማናገር የምፈልገው እኔ ባፌ ነው። መታመሰግነው ምናምን አይደለም። ዕውቀቴንና ችሎታዬን አይቶ ለዚህ ለውድድር ያበቁኝ አስተራረፍ እንዴ? ያውን ሽጋሪ ወይ አስካለዬ መጣሽ እንዴ? ነይ ነይ ግቢማ ነይ። አረጣ ማሽ ነርጊ ከዘከዘሻል ነይ ነይ ማናት ማይ አንዴ የህፃኑ ልጅ ነው እንዴ ነይ ደማ ከፈይ ነው ከፈይ ማንሽ ቆይ ተኛልኩ እኮ እንዴ ኮሮና ነው እሺ ማክስ አርጊ እሺ ራስ ምታት እናናለፍሽ እሺ በቃ እናልኝ እናልኝ ድሮ እኮ ነው ደጻሪ ያለ ምናምን ትምህርት ቤት ላይ ነበር እየጎተትኩ እየየመደው እንዴ ግን ያድኩ አንተ አራላስታ አላስታውስም አልኩኮ እየቸው እንዴት እንደጎረመሰ ነይ ነይ ማምሳሽም ብይ ነይ ደረሰት ና ና ብላከኛ ጋር ና ቁጭ በል ና ና ቁጭ አረ እሺ መጣ አቆታለሁ እኮ ነይ ኮን ያስታውስኩ በጣም ጥሩ ሰዎች ወይ እሱ አይበላም እኮ አይበላም ማሼ ብላውን በልተናል ለዛ ነው አው እንዴ ሙዝም ያሽ በጣም ነው ሙዝም ወደው ማለት ይደፍርጁ ሳስቀምጥ ሄድ ዋቴቱ ስሪ ምናም እንዳይመስላችሁ እየተበጠረኩ እንዳይመስላችሁ ቦሌ መድኃኒዓለም ሰመር ሃይ ስኩል ጉርድ ሾላ ነበር ሰፈሬና በእግሬ ነበር መመላለሶ ተምሮ የትራንስፖርት ምናም ወፈላ እና እንዴ በእግሬ ተመለስኩ መብራት አይልጋ የሆነች ሹገር ምግራም ሹገር አገኝ ተላክሳ አገኘች ፀሐይ የጠበጠበኝ ሹራቤን እዚህ ሊያረጌ ቦርሴ ልጅ ያለው ፎርፌ ነው ይርኩ ያለሽኛ አለችኝ ስታይሊት ነው ጉርድ ሾላ እኔ ጃክሮስ ነው ቤት ያለችና አወራን በትንሽ ደቂቃ ውስጥ ተመቻቸን እቤት ጎብኝው አለችኝ እሺ በየገባው ያፍታን ቤት ነው ምናምን ጋዛ በኋላ ቆሎ ኮካ ተሰጠኝ ምናምን እሱን እያጫወትኩ ያለ በሚያስደነግጥ ልብስ ቀይራ መጣች ድንግጥ አልኩና ቤቴ ነው ምናምን ብላ ከዛ ቢሆን ነገር እንዲገፈት ታረጋ ከግርግዳው ጋር ተጣበቀች ድንግጥ አልኩ በቃ በጣም ግራ ገባኝ ምን ልታረጋ ይመልኩ እንዲሆን ሻተርና ነበር ቅድስ ታረገው ሶስት ልጆች አሉ እዚህ ጡጦ ምናምን ይዘው አያቸው ልጆች ምግብ አለመብላት ልክ እንደዚህ ልጅ አጫጫና ኮሳሳ ያደርጋል አለቻቸው
መማሪያ ሆንኩ። መንገድ ላይ ቆሞ ዝም ብሎ እንደ ቁረይጮ ነበር። ጓደኞቹም በድምጹ በጣም ተማረውበት ነበር። እዚህም አላበቁም። ካንዴም 17 ጊዜ ፖሊስ ጣቢያ ከሰውታል። በ17ኛው ግን ታሪክ ተቀየረ። እዛው ፖሊስ ጣቢያ ውስጥ እንደሱ ተከሶ የመጣ አቀናባሪ አገኘ። የኢትዮጵያን የሙዚቃ ኢንዱስትሪ ለማላሸ ቆርጦ ተነሱ። አሁን ላይ ሁላችሁም ታቋቸዋላችሁ። የኢትዮጵያን የጆሮ ኢንዱስትሪ ድንቁርቁር አርገውታል። እነማን ናችሁ? ኮሜንት ላይ አስቀምጡልኝ። ውዴ አመመሽ? አይዞሽ አይዞሽ፣ ቲያንጭሽ ያንጭኛል። በአረብኛ ሲያምሽ ያመኛል ማለት ነው። ደግሞ ተስፋ አረጋለሁ ተሽሎሽ እንደ ህንዶቹ የሩዝ ማሳ ውስጥ ቸልቴ ቸልቴ እንደምንል። በስልክ መጀናጀን አይቻልም። የምትፈልጋትን ሴት ቀጥታ አባት ይወጋ መተጠይቅ ወንድም ጋር መተጠይቅ ማየቱን ከምትፈልግ ወንድም ባለበት አባት ባለበት። እማዬ ነይ፣ ጀመረ የትላንቱ ፊልም ይኸው እየቀጠለ ነው። ነይ ጀመረ እንዴ? አረ መጣሁ መጣሁ። እንዴ እንዴ! አዎ አንተ! አዎ። አቤት አቤት! ወገው እኮ ወግ። በስመ አብ! ይሄንማ ነኝ ይሄንማ ነኝ። አቤት! ደሙ ነው ደሙ። ፊልም እኮ ነው ይኩ። እውነት በቃ ፊልም እኮ ነው። ይህ ክፋት! እንዴ እሱ ነው? አንቺ ሴትዮ እሱ አይደለም። አቤት! ስሚማ ወይ በቃለቀ። አረ አንደኛ ነው አንደኛው ነው ፊልም ነው። በቃለቀ እንዴ? አይ ምንድን ነው ቆይ፣ አንተ ልጅ ዘና ላይማ ሁልጊዜ በአንተ ፍላጎት ነው እንዴ? ፋና ላይ አድርገው፣ ፋና ላይ አድርገው። በቃ ምን ማንም ማንንም አይሰማም እኮ ማንንም አይሰማም። እንደ ራሱ እንደፈለገ ነው። እስኪ ለአንድ ደቂቃ እንኳን ፋና ላይ አድርገው። ቁጭ ብዬ ያው ጨረስክ። አይ በቃም ፋና ላይ አድርገው። ለእኔ ፕሊዝ፣ ስራ ለምንፈልጉ ሰዎች አንዴ ይህን ስሙኝ። ከ16 እስከ 45 እድሜያችሁ፣ ከ16 ከ15 ቢሆን ችግር የለው እስከ 45 ከሆናችሁ። ሁለተኛ ደግሞ ደሞዙ 20,000 ብር ነው። በየዕለት በየቀኑ አበል የምንለው ማለት ነው። በየዕለት 500 ብር የሚታሰብበት ስራ ነው። ሁለተኛ ደግሞ ሲቀጥል በመስሪያ ቤቱ ለራሳችሁ መኪና እንትን የራሳችሁ መኪና ነው እንትመላለሱ ማለት ነው። ከመስሪያ ቤቱ ይሰጣችኋል። ብትታመሙ ወይም አንድ ከቤተሰባችሁ አንድ ሰው ቢታመሙ እንኳን በመስሪያ ቤቱ ወጪ ነው የምትታከሙት። እናንተ ነው ፊልዱን እዛው ሄዳችሁ ማለት ነው። ፊልዱን ፎርሙ ይሰጣችኋል። ፊልዱን እናንተ ነው የምመርጡት። እንደዚህ አይነት ስራ የምትፈልጉ ካላችሁ ይህንን ስራ የምትፈልጉ ካላችሁ ፕሊስ ኮንታክት አድርጉኝና አብረን እንፈልጋለን። ያው እኔም ፈላጊ ስለሆንኩኝ ነው። ስለዛ ይመቻችሁ። ሀገራችን ሰላም ስትሆን ደግሞ ከዚህ የበለጠ እናገኛለን። ሀገራችን ሰላም ይሁን። ይመቻችሁ። Desert acabable.